ደብሊውን አሁን ደግሞ ጉሙ እየመጣ ነው። ግን የተራራው ትልቀቱ ሙሉ ሀገሩ አሁን ከዚህ ጋር አትላንቲክ ኦሽን ሪፍሌክሽኑ ጠዋት ላይ ይታይ ነበር፣ ዋናው ባህር ማለት ነው። ግን ጉም ስላለ አይታይም። ይኸው ጉሙ ከኛ በታች ነው። የት እና የት? ከኛ በታች ማለት ነው። ይታያችኋል። በዚህ ጋር ደግሞ ወደ ፈረሶቹ እንደዚሁ ልውሰዳችሁ፣ የዱር ፈረሶቹ ጋር ማለት ነው። የዱር ፈረስ የዱር ፈረስ ወደዚህ በጠጋ ጠጋ በሉ። ይሄ ይሄው የዱር ፈረሶች እንደዚህ ላይ ጉሙን አያችሁ። ቀጥሎ ደግሞ የዱር ፈረስ ዋይልድ ሆርስ የሚባለው ሰዎቹ ስራቸው እየገቡ እንትን እያሉ ነው። ግማሹ በዚህ ፎቶ እየተነሳ ነው። እንደዚህ ናች። ፈረሶቹ ጋር ደግሞ ልሰራች። ይህ ፈረሶቹ ጠጋልበል፣ ቀስ እያልኩ ጠጋልበል። እነዚህ እዚህ ላይ ያሉት ፈረሶቹ እነዚህ ናቸው። ቀስ እያልኩ ቶ ምን ልበለው? ቶ ምንም አትበለው አንተ። ያው እንግዲህ ሱሉ ገብተናል ማለት ነው። አያችሁት ፈረስ ሲበላ ድምፁ ይሰማል። እንዴት ያምራል! ይሄ ጥቁሩ እንዴ! ኔግሮ ኔግሮ ነው እንዴ! ጥቁሩ ደግሞ ማኒጋ ማኒጋ ጉራቸ እኮ ባሻ